በግጭትና በጦርነት ቀጠናዎች ምንጊዜም ከሚከሰቱ ችግሮች አንዱ የምግብ እጥረት ነው። በወልቃይት ሁመራ ከተማ ደግሞ በቅርቡ መንግስት በህወሓት የጁንታ አባላት ላይ በወሰደው የህግ ማስከበር ዘመቻ ምክንያት በርካታ ሰዎች የምግብ እጥረት አጋጥሟቸው ሰንብተዋል። የከተማዋ ነዋሪ የሆኑት ወይዘሮ ወርቄ ብርሃኔም የችግሩ ገፈት ቀማሽ ከሆኑት መካከል ናቸው። ሳፊያ ማሽላ ነበረችን እሷ ነው ብስኩት እየተገዛ ነው ይሄ ወታደርም ብስኩትም ልጆቻ እየለቃቀሙ የመጡ ጊዜ ወጣንበት ጊዜ አለ ያላርስ እርሻ የሌለ ሰዎች እርሻም ቢኖረንም ማግባት አልተቻለም። በእንዲህ ያለ ችግር አስከፊውን ጊዜ የተወጡ ላሉት ወይዘሮ ወርቄና ሌሎች የከተማዋ ነዋሪዎች የአማራ ክልል የአደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን በስፍራው በመገኘት አስቸኳይ የምግብ እርዳታ እያደረገላቸው ይገኛል። እኔ 8 ቤተሰብ ነው ያለኝ። ያው የተረዳሁት 95 ኪሎ ደርሶናል። ለእኔ ደረሰኝ። አሁን 5 ቤተሰብ ነኝ፣ 75 ኪሎ ደርሶኛል። ለአንድ ሰው 15 ኪሎ ማለት ነው። ስለዚህ ደሞዝም ካለመኖሩ አኳያ ያንን የዘግምን እንቆያለን። በሚቀጥለው ፕሮግራም ግን ያው ደሞዝ ይደርስልናል። መንግስት ግን የነፍስ ማደን ፕሮግራም ስለያዘ ደርሶልናል። እስካሁን ድረስ በዚህ መልኩ አለን ማለት ነው። ቀደም ሲልም አግኝተናል፣ አሁንም ደግሞ የሁለተኛ ዙር ያደገምን ያገኘን ነው ማለት ነው። በሁመራ ከተማ ወደ 30 ሺህ በላይ በጦርነት የተጎዱ ህዝቦች አሉ። ለነሱ ነው የእርዳታ እየሰጠን ያለ ነው። አሁን ባለበት ሁኔታ ሁለት ነገሮችን እያቀረብን ነው፣ ፊኖና ስንዴ። ለእያንዳንዱ ቤተሰብ 15 ኪሎ ስንዴ፣ ፋፋ 1.5 ኪሎ ግራም ለእያንዳንዱ ተጎጂ በጦርነት ተጎጂ ህዝብ ለማድረስ እየሰራን ያለ ነው አሁን ባለንበት ሁኔታ። የከተማው ነዋሪዎች ለተደረገላቸው ድጋፍ የክልሉ መንግስትን ያመሰገኑ ሲሆን ድጋፉ ቀጣይነት እንዲኖረውም አጽንኦት ሰጥተው ጠይቀዋል። እህል በዱር በገደሉ ነው የቀረ፣ ከብት ነው የበላው። ለህዝብም ሆነ በቀጣይነት ለህዝብ የሚገኝ ነገር የለም። መንግስት ግን ይሄን ሁኔታ እየተከታተለ በተከታታይ ባያደርገውም አስፈላጊ በሚሆንበት ሰዓት አስቀድሚያ እንዲደርስልን ለመንግስት ይሄንን ነው የምገልጸው። የተዘራ ማሽላ ተበትኖ ስለቀረ ሀብታም ይሁን ድሀ አላገባውን እየፈራ ማለት ነው። እየፈራ ስላልታጨደ ስላልተወቃ በስሩስ እርዳታስ ያስፈልገናል። የቀጣዩ ሁኔታ የሚወስነው የቀጣዩ ሰላም ይሆናል ማለት ነው። ሰላማዊ ህይወት ቀጥሎ ተመሳሳይ ኑሯቸውን ከጀመሩ ኑሯቸውን ይቀጥላሉ ማለት ነው። ችግር ካለባቸው ግን በጥናት ላይ ተመርተን ቀጣይም እርዳታ የሚያቀርቡበትን ነገር ለፌዴራል እንጠይቃለን ማለት ነው።